السلام عليكم ورحمة الله وبركاته جنة تكبرتشو يا أفريكا تي في برنامج تاداميو تشين السلام عليكم ورحمة الله وبركاته جنة تكبرتشو يا أفريكا تي في برنامج تاداميو تشين يا ربوكان يا الفتوى برنامج تشين بقت جمران انجري بتكنيك جبر مكنيت توصلوا ليك وش تأخرنا البدامي كرتها انت ايكالن زاري والله سبحانه وتعالى فكاد كنا انت يمتو بفيسبوكم بواتسابم يمتو تاكي وشن انت ايكالن زاري والله سبحانه وتعالى فكاد كنا انت يمتو بفيسبوكم بواتسابم يمتو تاكي وشن نسرون لكم لكم مارجي عمت اتشال ان شاء الله بتشال ملكون انجري تياكي اتشو የላካችሁ ሰዎች እዚህ ላይ ወደ በርካታ ጥያቄዎች አሉ። ለቀም ለቀም ማርጌ አምጥቻለሁ ኢንሻአላህ በተቻለ መልኩ እንግዲህ ጥያቄያችሁ የላካችሁ ሰዎች እዚህ ላይ ወደ በርካታ ጥያቄዎች አሉኝ እዚህ ላይ እነሱን ያነሳን እስከ ፕሮግራማችን ፍጻሜ ድረስ አብረን እንቆያለን። ለዛሬ እናልባት እንግዲህ የኦንላይን ጥያቄ ወይ በዋትስአፕ በፌስቡክ የሚላኩ ላይ ኖረን ይችላል ምክንያቱም በጣም በርካታ ጥያቄዎች በጃችን ላይ ስላሉ እነሱን እናስተናግድ በሚል ለጊዜው የቀጥታ ፌስቡክ የሚላኩ ላይ ኖረን ይችላል ምክንያቱም በጣም በርካታ ጥያቄዎች በጃችን ላይ ስላሉ እነሱን እናስተናግድ በሚል ለጊዜው የቀጥታ ስርጭት ዋትስአፕ የሚላከውን ረገብ አድርገን ይዘነዋል ማለት ነው። ሼካችን መስመር ላይ ይገኛሉ። በቀጥታቸው ላስገባ ሼክ መሐመድ ሐሚድዲን እንግዲህ የሚታወቁት ታላቁ ሼካችን ናቸው። ሰላም አለይኩም ወራህመቱላሂ ዋትስአፕ የሚላከውን ረገብ አድርገን ይዘነዋል ማለት ነው። ሼካችን መስመር ላይ ይገኛሉ። በቀጥታቸው ላስገባ ሼክ መሐመድ ሐሚድዲን እንግዲህ የሚታወቁት ታላቁ ሼካችን ናቸው። ሰላም አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ተዓላ ወበረካቱ። ሼካችን እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ወአለይኩም ወአለይኩም ሰላም ወራህመቱላሂ ተዓላ ወበረካቱ። ሼካችን እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ጀዛኩም الله خيرን ሼካችን ትርዳችንና አክብረው እንግዲህ የአልፈቷ ፕሮግራምን ለማካሄድ ስለተገኙልን አላህ Subhanahu Wa Ta'ala በአኺራም በዱንያም በዱንያም በአኺራም እንዲያከብርልን እየለመነው እስኪ ተመልካቾቻችንን ሰላም ባሏቸውና ኢንሻአላህ ወደ ጥያቄዎች እንግባ። ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ። አፍሪካ ቲቪ ተመልካቾች አላህ Subhanahu Wa Ta'ala እንግዲህ ሩቀቱን አቅርቦ እንዲህ በቴክኖሎጂ አማካኝነት ዝረዲናችን እንድንማማር ያሳካልን ጌታ አላህ ዲያመሰከኩኝ ወደ ዛሬው ፕሮግራም እንሄዳለን። مرحبا ያኩሙላህ ጀዛኩሙላህ ኸይረን ከሸጋችን። የመጀመሪያው ጥያቄያችን ሀጅ ለማድረግ የሚወጅበው ከስንት ብር ጀምሮ ነው? አስበይ ብር መጣን የለም ያለው ምንድነው ሄዶ እስከሚመለስ ድረስ ለሱ መጓጓዣና ስንቅ መሸፈን አለ። እንደገና ደግሞ ጥርሶስ ከመመለስ ቤተሰቡን የሚያበላው ቀለሱ መጓጓዣና ስንቅ መሸፈን አለ። እንደገና ደግሞ ጥርሶስ ከመመለስ ቤተሰቡን የሚያበላው ቀለብ ካለው አዛዱ والراحلة መጓጓዣና ስንቅ ቤተሰብ ቀለብ የብቻ ነው። ማሻአላህ ይዛው ቤተሰብ ቀለብ የብቻ ነው። ማሻአላህ ይዛው ይሄ ደግሞ እንደየዘመኑና እንደየሁኔታው ይለያያል። ጀዛኩም الله خيرا ሸካችን። ሁለተኛው ጥያቄ ባንዳንድ አካባቢዎች ምናልባት ገጠሩ አካባቢ ትንሽ ሰልጠን ያላሉ ሰዎች ላይ የሚከሰት ነው። ዝርፊያ ለማካሄድ የሚመጡ ግለሰቦች አሉ በጣም ሩቅ የሚሸካችን። ሁለተኛው ጥያቄ ባንዳንድ አካባቢዎች ምናልባት ገጠሩ አካባቢ ትንሽ ሰልጠን ያላሉ ሰዎች ላይ የሚከሰት ነው። ዝርፊያ ለማካሄድ የሚመጡ ግለሰቦች አሉ በጣም ሩቅ የሚባሉ ቦታዎች ላይ አንዳንድ አፋር ክልሎችም ሌሎች ክልሎችም ላይ ለዝርፊያ የሚመጡ መሳሪያ ታጠቁ አንዳንድ ሰዎች ይኖራሉ። እነዚህም ላይ ለዝርፊያ የሚመጡ መሳሪያ ታጠቁ አንዳንድ ሰዎች ይኖራሉ። እነዚህ ሰዎች ደግሞ አላማቸው ወይ ዘርፈው መሄድ ነው ወይ ገለው መሄድ ነው አይነት ነገር አለና እነሱ ሰዎች በሚመጡበት ሰዓት መጋደል እንዴት ነው በሸሪዓችን ይፈቀዳል ወይ? ከንብረታችን ላይ እንግዲህ ለመስረቅ ሲመጡ እነሱን ቀድሞ መግደል ወይም ደግሞ በጥቅሉ እነሱ መጋደል እንዴት ይታያል? ወይ ገለው መሄድ ነው አይነት ነገር አለና እነሱ ሰዎች በሚመጡበት ሰዓት መጋደል እንዴት ነው በሸሪዓችን ይፈቀዳል ወይ? ከንብረታችን ላይ እንግዲህ ለመስረቅ ሲመጡ እነሱን ቀድሞ መግደል ወይም ደግሞ በጥቅሉ እነሱ መጋደል እንዴት ይታያል? ሸርዓን ያው ህይወትህን ልትናወት የመጣ ሰው ወይም ገንዘብህን ልትናወት የመጣ ሰው ያው ህይወትህን ልትናወት የመጣ ሰው ወይም ገንዘብህን ልትናወት የመጣ ሰው መጋደል ይፈቀዳል። ነብዩ ሰለላሁ ዐለይሂ ወሰለም ማንቁቲለ ዱነ ማሊሂ ፈሁወ ሸሂድ፣ ገንዘቡን እየተከላከለ የተገደለ ሰው ሸሂድ ነው። ማንቁቲለ ዱነ ኢርዲሂ ፈሁወ ሸሂድ፣ ከክብሩ ላይ እየተከላከለ ነብዩ ሰለላሁ ዐለይሂ ወሰለም ማንቁቲለ ዱነ ማሊሂ ፈሁወ ሸሂድ፣ ገንዘቡን እየተከላከለ የተገደለ ሰው ሸሂድ ነው። ማንቁቲለ ዱነ ኢርዲሂ ፈሁወ ሸሂድ፣ ከክብሩ ላይ እየተከላከለ ወይም ደግሞ ማንቁቲለ ዱነ ዲኒሂ፣ ከዲኑ እየተከላከለ ሸሂድ ነው ብለዋል። ግን አይ ገንዘቡ
ወይም ደግሞ አንቁትለ ዱና ዲኒሂ ከዲኑ የተከላከለ ሸሂድ ነው ብለዋል። ግን አይ ገንዘቡ ይቅርብኝ በህይወት ልሰንበት ያለ እንደው ደግሞ ያም ችግር የለውም አይከለከልም። مرحبا جزاكم الله خير شكاچين ሶስተኛው ጥያቄያችን ሃይድ ላይ ያለች ሴት ከቁርአን ውጪ ያልብኝ በህይወት ልሰንበት ያለ እንደው ደግሞ ያም ችግር የለውም አይከለከልም። مرحبا جزاكم الله خير شكاچين ምንም የሚከለከል ነገር የለም ማንካቱ ሆነ መቅራት ትችላለች ዚክሮችንም ማድረግ ትችላለች ዘሞች። مرحبا جزاكم الله خير አንድ ሰው የፈታት ሚስቱን በዒዳ ላይ ይያለች رجعت ሳይል መገናኘት ይችላል ወይ? ይሄንን በጣም በርካታ ሰዎች ናቸው ጠየቁት። رجعت ሳይልኝ ተገናኘ ዘው በፊት ባሳለፍ ነው ፕሮግራሙ ላይ ተጠይቋል ይሄው ጥያቄ። አዎ በቃውስት ስካለች ድረስ ጣላቁ رجعي እስከሆነ ድረስ ማለት ነው። رجعي ማለት ለመመለስ የሚያስችል አንደኛ ፍቺ ወይም ሁለተኛ ፍቺ ከሆነ ማለት ሶስተኛ ፍቺ ከሆነ حرام ነው ያለ ምንም ልዩነት። እዚህ ላይ ግን አው ይቻላል የሚሉ ዑለማዎች አሉ። እንደውም አንዳንድ ዑለማዎች ለብቻው ይዟት ካገለለ رجعته እንደማለት ነው በቃልም ባይናገር የሚሉ አሉ። ነገር ግን جمهور العلماء رجعته سكالا درس አይችልም ምክንያቱም ፍች ማድረጉ መለያየት ነው የሚገልጸው ያንንም ፍች የሚያፈርስ ሌላ ነገር ስካል ተገኘ ድረስ አይሆንም የሚል ነው የሚሉት። ፈላሁ አለ ባረከላሁ ፊኩም ሸካችን አምስተኛው ጥያቄ እንዳስተማሪው ነው ብላችሁ አቅርቡልኝ የሚል አንድ ወንድማችን ያነሳው በአሁን ሰዓት አንዳንድ ወጣትና ጀማሪ ዳዒዎች እንደምን ሽድ ነገሮች ላይ የሚታየ ነው። ይሄ አለባበስን በተመለከተ ጠባብ ሱሪ ከታች እንግዲህ ሀገር ቤት ቃሪያ ሱሪ ይሉታል መሰለኝ እንደሱ አይነት ነገሮችን የሚለብሱ ሰዎች አሉ። ምክርም ቢያስተላልፉልኝ በዛውም ማጋጣሚ ይቻላል አይቻልም እንዴት ነው? እኛ ደግሞ አብዛኛው አዋሙ ህብረተሰብ እነሱን በሚዲያ ላይ በሚያይበት ሰዓት ነሽዳ በሚያረጉ ሰዓት ዳዋ በሚያረጉ ሰዓት ልክ በንግግራቸውም ባለባበሳቸውም የመከተል ነገር አለ ማለት ቆአሙ ህብረተሰብና ይሄን አስመልክተው ለሁለቱም ወገን ምክር ቢሰጡልኝ ይላሉ። እሺ ስላ አልሐምዱ አለባበስ አውራት ያጋለጠ አይተነዋል። እኔ በተደጋጋሚ ነው በخطባው ላይ ተናገርኩት እንዲህ አይነት ሱሪ ለብሱና እስከ እግራቸው ጫፍ ድረስ ወርዷል ከላይ ማጠር ከታች በኩል ማጠር ከፈለ የመጣ ነገር ነው። እስላም አለባበስ የራሱ አለው ሱሪ መልበስም ቢሆን ኖርማል የሆነ ማንም ሰው ጣቢዕ የሆነ ሰው የሚለብሰውን ሱሪ እንጂ እነዚህ ፈናኖች እና ሌሎች እንግዲህ የራሳቸው የሆነ መነሻ ያላቸው ሰዎች የሚለብሱት አለባበስ መልበስ ሰላትም ላይ የራሱ የሆነ በረራ አለው። እንግዲህ አሁን እንደገለጽኩት አውራቱ የመጋለጥ ሩኩዕ ሲያደርግ በተለይ ጎንበስ ሲል ከላይ የሚለብሱት አጠር ያለ ሸሚዝ ይሆናል ወይም ቲሸርት ከታች አይለብሱም። ሩኩዕ ላይ ሰው አውራት እያየን ያለነው ይህ ሁሉ ያመጣው ይህን ሁሉ ያመጣው እንግዲህ ጭፍን ተከታይነት ነው መሆን አይገባው ነው ምንለው። መርሃባ ጀዛኩም ላ ኸይረን ሸካችን ሀያታችሁንም አላህ ያርዝምልን። ስድስተኛው ጥያቄ በአንዳንድ መስጅዶች እንደሚታየው ፈርድ ሶላቶችን ሰግደን ስንጨርስ ሱና ሶላቶችን ለመስገድ ከቦታው የሚንቀሳቀሱ ሰዎች አሉ። እዚህ ቦታ ላይ ፈርድ ከሰገደ ፈቅ ብሎ ደግሞ ሱና ሶላትን የመስገድ ነገር አለ። ይሄ ነገር እንደው ሸርዒየን አለ ወይስ እንደው ከምን አኳያ ነው? እኔም ቢያስተምሩኝ ስላልገባኝ ነው ይላል አንድ ወንድማችን። አዎ ተገቢ ነገር ነው። አንድ ቦታ ላይ እዛው ቢሰግድ ክልክል ነው ማለት አይደለም። ሶላቱን ማይሰላሽ ግን ቦታ መቀየሩ ወደፊት ወይም ወደ ኋላ ብትላይ ይሻለም ወይ የሚል አቡ ዳውድ የዘገቡት ሐዲስም አለ። ስግድ የምናደርግበት ቦታም ደግሞ የመልቅያማ ይመሰክራል። ምስክር ማብዛት ነው የሚሆነው። ስግድ ባደረግንበት ቦታ ሁሉ የሚፈለገው አካል እስከሚመገበው ድረስ ድምጽ አትናገር ወይም ደግሞ ዝም በል ይባላል። ይሄ ነገር ከሽርክ ይቆጠራል ወይ እንዴት ነው? ምንድነው የሚያመጣው? ሾተላ ሾተላ የሚባል ነገር አለ። ሾተላ በገጠር አካባቢ ምንድነው ሾተላ ማለት? ሾተላ ማለት ሲያመጣ ሰውየው ድምጽህን አጥፋ ሁሉ ይባላል ነው የሚለው ወንድማችን ዘርዘር አድርጎ ነው የጻፈው። አይ ድምጽ አጥፋ አጣጥፋ የሚለው ያው ባህላዊ እምነት ነው የሚሆነው እንጂ ከመዳንነቱ ጋር ድምጹን የሚያገናኘው ምንም ነገር እንደሌለ ማንም ሙስሊም በቀላሉ አስቦ ሊያገኘው የሚችለው ነገር ነው። ይሄን ደግሞ ተሳሳተው ሾተላ ብቻ ሳይሆን ቡና ላይ ራሱ ለምሳሌ አንዳንድ ገጠር አካባቢ ላይ ቡናው ተቀርቶ እስከሚያበቃ ድምጻችሁ እንዳይሰማ የሚሉ ሰዎች አጋጥመዋል። ይሄ የጥንቆላ አይነት ነው እንጂ
እና የሚጠጣው ለሱስ ነው። የሚወደው ሰው ይጠጣዋል፣ የማይፈልገው ደግሞ አይጠጣም። ከማውራትና ካለማውራት ጋራ ሊያገናኘው የሚችል ምንም ነገር የለም፣ አምልኮ ካልሆነ በስተቀር። ይህም ነገር መድኃኒትነቱ እንግዲህ በሙያ ታውቆ መድኃኒት ከሆነ ስራ ስርም ይሁን የሚበላም ይሁን የሚሸተት መድኃኒትን አይከለክልም ሸሪዓችን። ግን መድኃኒቱን ካልሆነ መስፈርት ጋር ማገናኘት ወደ ሽርክ እና ወደ አምልኮ ማምራት ነው የሚሆነው። መርሃባ መርሃባ። ጀዛኩም ላሁ ኸይር ሸካችን። ስምንተኛው ጥያቄ፣ አንዳንድ ባሎች አስቸጋሪ የሚባሉ መሳሪፍ እንዲሁም ደግሞ የቤት ወጪን የማይችሉና መስጠት የማይፈልጉ ሰዎች አሉ። ይሄ ነገር ሲደጋገምና ተመክሮም አስመክሮም ሰውየው አልገባው ካለ ፍች መጠየቅ እንዴት ነው? አንዲት ሴት ፍታይ ብላ መጠየቋ ሐራም ይሆንባታል? ይሄን ሰው ባርጋ የቻለም ማይሰጥ ከሆነ ያ ወንጀለኛ ነው። እሷም ደግሞ የሆነ መሰረታዊ ነገር መብላት አለባት የግድ። ከሱ ኑሮ ጋር የሚመጣጠን ነገር መኖሪያ ያስፈልጋታል፣ ልብስ ያስፈልጋታል። ሙስሊሞችም ይጠቀሙታል። ማልታ የሚባል የሚጠጣ ነገር አለ ይላሉ። ሀቂቀተን እኔ አላውቀውም ኢንፎርሜሽኑን። ይሄንን ማልታ የሚባል ምናልባት እንግዲህ በአካባቢያችሁ ከሰማችሁ ከዚህ በፊትም ተጠይቃችሁት ከሆነ እንዴት ነው እሱ ነገር? ከኸምር ነው የሚመደበው ወይስ እንዴት ነው ቢያብራሩልኝ። ሙስሊሞች ይጠጡታል፣ እንደውም ሐላል ነው ብሎ ሁሉ ሙጃደላ የሚያደርጉ ሰዎች አሉ ትላለች። እንዴታችሁ እንግዲህ ያው ያሰክራል ወይስ አያሰክርም ነው መታየት ያለበት። ያው ከገብስ ወይንም ከእህል አይነት የሚሰራ መጠጥ ነው። ማልታ አለ፣ ለምሳሌ ሀረር ሱፊ ነው። ሀረር ማን የሚሉት አለ። በአረቡ ዓለም ደግሞ ሙሲ ነው ምናምን የሚሉት ከገብስ የሚሰራ የመጠጥ አይነት ነገር አለ። ይህ ሁሉ የሚታየው እንትን አለው ወይ አስካሪነት ባህሪ አለው ወይ የሚል ነው። እስካሁን የአስካሪነት ባህሪ መኖሩን የሚያረጋግጥ አላገኘንም። ባይሆን ግን ምንድን ነው የሚያመርተው የዛው የኸምሩ ፋብሪካ ነው የሚጠቀመው ያንኑ ለኸምር የተዘጋጀውን ጠርሙስ ነው ምናምን የሚል ነገር ነው ያለው እና ወደዛ የማደፋፈር ባህሪ እንዳይኖረው ሰው ቀለል ባለመልኩ ጠርሙሶቹ ቤቱ ሲገቡ እየተለማመደ ይመጣና ወደ ኸምሩም ይገባል የሚል ሰደ ዘራኢዕ የሚባል አለ። ወደ ሐራም ነገር ሊያሳስብ ይችላል በሚል ስጋት ካልሆነ በስተቀር ራሱ አስካሪነት የለውም። አስካሪ እስካልሆነ ድረስ ደግሞ ሐራም ነው ለማለት የሚያስችለን ነገር ምንም የለም። መርሃ ጀዛኩሙላሁ ኸይረን ሼካችን። ለጁሙአ ሶላት ትጥበት ግዴታ ነው ወይ? አንዳንድ ሰዎች ጁሙአ ቀን ላይ ገላህን ወይም ደግሞ ሻወር በደንብ ካልወሰድክ መስጂድ መሄድ ሁሉ አይጠበቅም የሚሉ አንዳንድ ሰዎች አሉ። በየአካባቢው እንግዲህ ብዙ አጃኢቦች አሉና አልሙሂም ግዴታ ነው አይደለም የሚሉን አብረው ያብራሩልን ሼካችን። ግዴታ ነው ግዴታ አይደለም የዑለማዎች እክትላፍ አለ። ግዴታ ነው ያሉ አሉ። ግን ግዴታ ነውና መስጂድ መሄድ አይፈቅድም ያለ አንድም ዓሊም የለም። አንድ ግዴታ ሲያጓድል ሌላውንም ግዴታ አብሮ ማጓደል አለበት አይባልም። በመሰረቱ ግዴታ አይደለም ነው ጅምሁሩ ዑለማ አራቱ መዝሀቦች የሚሄዱት ሱና ነው በሚለው ነው። እናም ጠንካራ የሚመስለውም ሱና ነው የሚለው ነው። ጅማ መታጠብ ጥሩ ነው፣ አጅር አለው። ቁርሻ ላይ ተምር ላይ ሲኮተኩቱ ይቆዩና ጅማ ሲመጡ ከላብ ጋር ተያይዞ መስጅድ ውስጥ ሽታ የማምጣት ነገር ሲመጣ ነው ለው ተሰልቱም ሊሀዘል የውም ያሉት። በዚህ ቀን ብትታጠቡ ደግ ነበር ብለው አሉ። እንደገና በትእዛዝ መልኩ የመጣም ሀዲስ አለ። ኢዛ አታ አሐዱኩም ልጁምዓተ ፈሊየግተሲል። አንዳቸው ረጅ ቆዩና ጁምዓ ሲመጡ ከላብ ጋር ተያይዞ መስጅድ ውስጥ ሽታ የማምጣት ነገር ሲመጣ ነው ለው ተሰልቱም ሊሀዘ ልየውም ያሉት። በዚህ ቀን ብትታጠቡ ደግ ነበር ብለው አሉ። እንደገና በትእዛዝ መልኩ የመጣም ሀዲስ አለ። ኢዛ አታ አሐዱኩም ልጁምዓተ ፈሊየግተሲል። አንዳቸው ወደ ጁምዓ የሚመጣ ብካኒ ነልአውጣር ላይ ይህንን አጠናክረው ይሄዳሉ። ጅምሁር ልዑለማ ደግሞ ሱና ነው በሚለው ነው ይሄዱት። ሱናም ነው እንበል ዋጅብ፣ ግን ያልታጠበ ሰው መስጂድ መሄድ የለበትም የሚለው ደግሞ ሌላ አዲስ ፈጠራ ነው የሚሆነው። ምታጠቡ ተመራጭና ተፈና ይታጠብ ይላል። ይህንን አምር በውጁብ የወሰዱ ዑለማዎች አሉ። ለምሳሌ ሸውካኒ ነልአውጣር ላይ ይህንን አጠናክረው ይሄዳሉ። ጅምሁር ልዑለማ ደግሞ ሱና ነው በሚለው ነው ይሄዱት። ሱናም ነው እንበል ዋጅብ፣ ግን ያልታጠበ ሰው መስጂድ መሄድ የለበትም የሚለው ደግሞ ሌላ አዲስ ፈጠራ ነው የሚሆነው። ምታጠቡ ተመራጭና ተፈላለ። መርሃባ መርሃባ። ጀዛኩሙላሁ ኸይረን ሼካችን፣ አላህ ያቆየልን። 11ኛው ጥያቄያችን፣ ብልትን መንካት ውዱ ያስፈታል ላያስፈታም? በአንዳንድ ሰዎች ራስ አካል ነውና ያስፈታም የሚሉ አሉ። ሌሎች ደግሞ ያስፈታል ውዱ መደገም አለበት ይላሉ። የትኛው ነው ትክክሉ ያብራሩልኝ ይላሉ።
ይኸው እንግዲህ ወትሮውንም ዑለማዎች የተካለፉ ሼካችን አላህ ያቆይልን። 11ኛው ጥያቄያችን ብልትን መንካት ውዱ ያስፈታል ላያስፈታም? በአንዳንድ ሰዎች ራስ አካል ነውና ያስፈታም የሚሉ አሉ፣ ሌሎች ደግሞ ያስፈታል ውዱ መደገም አለበት ይላሉ። የትኛው ነው ትክክሉ ያብራሩልኝ ይላሉ። ይኸው እንግዲህ ወትሮውንም ዑለማዎች የተካለፉ አልሁ ኢላ በድዓቱ ሚንከ ሚል ሐዲስ አለ። ሐዲሱ ጠልቅ ብን አልይን አው አልይ ብን ጠልቅ ሐዲሱ ሰሒህ ነው። ያው ያንተ አካል አይደለም ወይ በልቴን ከነካ ሁዱ ላርኩ ብሎ ስጠይቃቸው እንደዛ አሉት ይላል። ነገር ግን ይሄ ሐዲስ ፊት የነበረ ነው። በኋላ ከዚህ ተቃራኒ የሆነ ሐዲሱ ጠልቅ ብን አልይን አው አልይ ብን ጠልቅ ሐዲሱ ሰሒህ ነው። ያው ያንተ አካል አይደለም ወይ በልቴን ከነካ ሁዱ ላርኩ ብሎ ስጠይቃቸው እንደዛ አሉት ይላል። ነገር ግን ይሄ ሐዲስ ፊት የነበረ ነው። በኋላ ከዚህ ተቃራኒ የሆነ ሐዲስ መጥቷልና ናሲኽም ነው ጠንካራውም ሲኽም ነው ጠንካራውም እሱ ነው። በብዙ ወደ 17 ሪዋያ መጥቶበታልና መመሰል ፈርጀ ፈልየተወጣ ልትነካ ሰው ውዱ ያድርግ ያሉበት ሐዲስ አለ። ውዱ ማድረግ የተሻለ ይሆናል ማለት ነው። መርሃባ ሰሁላ ኸይር ሸካችን። አንዲት እህታችን ደግሞ ሁለታችንም ክርስቲያን ባልና ሚስት ነበሩ፣ ሁለታችንም ክርስቲያን ነበርን። ከዚያ በኋላ ደግሞ እንግዲህ አላህ ሱብሃነሁ ወተዓላ እሷን ወፈቃትና ወደ እስልምና ገባች። እሱ ግን እንግዲህ በአባቴም የለ እያለ ነው፣ አልሰልም የሚል ነገር አለ። አሁን እኔ ምንድን ነው አቋሜ? ትዳር አለኝ እሱ ጋር ወይስ የለኝም? እንዴት ነው ቢያብራሩልኝ ትላለች። አይ እምነታቸው የተለያየ ሰዎች አብረው በትዳር መቀጠል የለባቸውም ነው። ሽሪኩ በውበት በሀብቱ ቢያስደንቃችሁም እንኳ የሚለውን አልበቀራ ላይ ያለውን አንቀጽ መሰረት በማድረግ አይቻልም ነው። ስለዚህ አብረው ከሰለሙ በነበረው ትዳራቸው ይቀጥላሉ፣ አዲስ ጋብቻ አያስፈልጋቸውም። እሷ ዘግይታ እሱ ዘግይቶ ከሆነ ቢሰልም እንኳ ያ ኒካህ ስላልነበረ እሷ እስልምና በመቀበሏ መካከላቸው ያለው የትዳር ግንኙነት ተቋርጧል። እሱ ከሰለመ እንኳን በአዲስ መልኩ ኒካህ ማድረግ ይጠበቅበታል። ትዳር የላትም ማለት ነው። አንቺ መርሃባ ጀዛኩሙላሁ ኸይር ሸካችን። ሌላው ደግሞ ውርስን በተመለከተ የአካባቢው የሚፈጠር አንድ ጭቅጭቅ አለ። ውርስ ሲፈጠር ልጆች የአባቶቻቸውን ወይም ከእናቶቻቸው በሚወርሱበት ሰዓት በሸሪአዊ ውርስ አይደለም የምንሄደው። በተለይ ሴቶች የሚከራከሩበት ጊዜ አለ። ሸሪአዊ ሳይሆን በፍርድ ቤት ሄደን ነው የምንከፋፈለው። ምክንያቱም ፍርድ ቤት ከሄዱ አምስት ልጅ ካለ ለአምስቱም እኩል ይከፈል የሚል ነገር ስለሚመጣ እና ይሄ ነገር እንዴት ነው? አንደኛ አስተማሪነቱን ለተመልካቾቻችን ያስተምሩልን። ሁለተኛ እኛስ እንዴት ነው ማድረግ ያለብን? በዚህ ተካልፈናል፣ የትኛው እንደግፍ የሚልም ጥያቄ አንስተዋል። ሙእሚን የሆነ ሰው እኮ አማራጭ የለውም። ከሸሪዓው እና ከሌላው ጋራ የሚያወዳደርበት ሁኔታ ሊኖርም አይገባም። አላህ አዘ ወጀል በቁርአኑ እንዳለው ወማ ካነ لمؤمن ولا مؤمنة اذا قضى الله ورسوله امرا ان يكون لهم الخيارة من امرهم الله عند مؤمننا عندت مؤمن الله اباطوا ستنور باباطوا بيت سوا على فينت نور الله تدار ستير دمو بزا وتدار غادنيو يسان اسفلاغي نغرو كله ما موالات يكدد الشرع ما لنا ስለዚህ ያ የምታገኘው ገንዘብ እና መልክ ነገር ነው። የበለጠ ከሚጠቅመው የበለጠ የሚያናቁረው ነው የሚበዛው። ከዛ በላይ ደግሞ አላህ ጋር መጣላት የማይገባቸውን ፍርድ ቤት መሆነ ግለሰብ ቢፈርድላቸው ወይንም ደግሞ ራሳቸው አቅም ኑሯቸው የማይገባቸውን ቢወስዱ ظلم ነው የወሰዱት። ያ ظلم ደግሞ يوم القيامة ጨለማ ሆኖ የሚመጣ ነገር ነው። الظلم ظلمات يوم القيامة ነው። እዚህ ለትንሽ ጥቅም ተብሎ ለጠፊ ዱንያ ተብሎ እንኳን ውድድርና ምርጫ ውስጥ ሊገባ ቀርቶ ሊነሳም የማይገባ ነገር ነው። ይሄ የማመንና ያለማመን ጉዳይ አድርጎ ነው የሚያመጣው። ምንድን ነው ፈላ ወረቢከ ላ ዩእሚኑና ሐታ ዩሐክሙከ ፊማ ሸጀረ በይነሁም፣ በጌታ ይሁንብኝ በመካከላቸው በሚፈጠር ችግር አንተን እስካላስፈረዱ ድረስ አማኝ አይሆኑም። ثم لا يجدوا في انفسهم حرجا منهم عنده الله يفرضوا شريعه لباتو وسط انكو ككبداتو ايه انكو بايهون يشال نبر ميل هود وسط انكو كاوسلسله حامانينت نو يميوطاو ترى نغير يمسلاچو على سوچ سبحان الله ايه كبار نغير نو معناته نو غنزبو تنش نو
ኢማኑ ግን ትልቅ ነገር ነው። ኢማኑን ማጣት ነው የሚያስከትለው። መርሃባ ጀዛኩሙላሁ ኸይረን ሸካችን እንግዲህ ሁላችንም አላህ መልካም መንገድ ይምራን። 14ኛው ጥያቄያችን ሴቶች በሚወልዱበት ሰዓት እንግዲህ የወሊድ ደም የመፍሰስ ነገር አለና አንዳንድ እህቶቻችን በኦፕሬሽን ወይ ደግሞ አመልያ በሚወልዱበት ሰዓት ምናልባት በሰባም ቀን ያው ኖርማል ባልሆነ ሁኔታ ማለት ነው ያው የወሊዱ ደም ይፈስበት ግን ከተቋረጠ ወዳውኑ እንደተወለደ የሚያቋርጡም አሉ አንዳንድ ሴቶች። ስለዚህ ፍቅሃችን ላይ ምንድን ነው የሚለው አቀል ሸካችን። ሌላው ኒካህ ካሰርን በኋላ የሚቀራ ወይም ደግሞ የሚነበብ ነገር አለ አንዳንድ ቦታ ላይ። ምናልባት ኒካህ በሚተሳሰር ሰዓት ይህን መቅራት የማይችል ወይም ደግሞ ሌሎች ቃልቾች ከሌሉ ቦታው ላይ ሁለት እናት አባትና አባት ተገናኝተው ልጅህ ለልጅ ሰጠው ተቀበልኩ የሚለው ምስክርም ተገንቶ ቢሆን ኒካሁን የሚያጎለው ነገር አለ ወይ? ግዴታ መቀራት አለበት ወይ? ግዴታ አይደለም፣ ሱና ነው። ኹጥበተን ኒካህ የሚባለው ሱና ነው። ወላጅ ከቻለ ለራሱ ይቀራል፣ አለዛም ሌላ ሰው። ማለት የኒካሁን መነሻና ጥቅም ለመግለጽ ያህል ነው። ኹጥበተ ኒካህ የሚቀራው ነቢዩ ሰለላሁ ዐለይሂ ወሰለም ይጠቀሙት ነበረ። ከቻለው ያደርጋሉ፣ ካልቻለው የኒካህ ሸርጡ ወልይ መኖር፣ ሁለቱ ተጋቢዎችና መህር ምስክር፣ አራት ነገሮች ናቸው። እነዚህ እስከተሟሉ ድረስ ኹጥባ መቀራቱ ግዴታ አይደለም። እንደገና ኹጥባውን አልሐምዱሊላህ ወሰላቱ ወሰላሙ ዐለይሂ ብለው ደግሞ በአማርኛ በኦሮምኛ በሚችሉት ቋንቋ ማድረግም ይችላሉ። ግድ አይደለም እዚያ ቋንቋ መሆኑ። መርሃባ ጀዛኩሙላሁ ኸይረን ሸካችን። ሌላው ደግሞ ከአስር በኋላ ውዱ አድርጎ ማነው ውዱ ያደረገ ሰው ሁለት ረክዓ ቢሰግድ ችግር አለው ወይ? ምናልባት የተከለከሉ የሶላት ጊዜ ያሉ በሚል አይነት ነገር ይመስለኛል ጥያቄው የተነሳው። በዛው ማብራራተንላችሁ ለኢንሻአላህ ሰበብ ያላቸው ሰላቶች ችግር የለባቸውም። የተከለከለውም ሰዓት ለምሳሌ ተህየት አልመስጂድ መስጂድ የገባ እንደው በዛ ሰዓት ሁለት ረክዓ ይሰግዳል። ወደ ያደረገ እንደሆነ ሁለት ረክዓ ይሰግዳል። ግራለ እሱ ነገር በሸሪዓ እንዴት ይታያል? ክልክል ነው ወይስ የተፈቀደ ነው? በሁለተኛ ደረጃ ደግሞ ሰው የተገደለበት አካል ልክ አምራል ጃሂልያ ያለ ነገር አንድ ሰው ከገደለ ያ የተገደለበት አካል የዛን የገዳዩን አካሎች ሰው ያለ ከባድ ወንጀል ማለት የሰውን ነፍስ ያላግባብ ማጥፋት ነው። አንድ ነፍስ መግደል ማለት መላ ልጆች መግደል እንደሆነ ነው የሚናገረው ቁርአን። من اجل ذلك كتبنا على بني الى نفس او فساد في الارض فكانما قتل الناس جميعا عندت النفس الصانع فساد فتا سايحون ወይ ደሞ የሚያስገድል ፈሳድ ፈጽማ ሳይሆን ያላግባብ የገደለ ሰው መላ የሰው ልጆችን እንደገደለ ይቆጠራል። ማለት ሰውነትን ነው የደፈረው፣ የስብዕናን ነው የደፈረው እንጂ ያንን ግለሰብ ብቻ አይደለም። ክቡር አደረገውን አላህ ሱብሓነሁ ወተዓላ ለቀድ ከረምና ብሎ የኸለቀውን በኒ አደምን ነው ለግድያ እየዳረገ ያለው። እንኳን በኒ አደም ቀርቶ እንስሳ እንኳ ቢሆን ያለ በቂ ምክንያት፣ ለምሳሌ የሚበሉ ሆኖ ስጋቸውን ለመብላት ለዛ ካልሆነ በስተቀር መግደል ክልክል ነው። አንዳንድ ሰዎች ለምሳሌ መንገድ ላይ ውሻ ካጋጠማቸው ገጭተው ይሄዳሉ፣ ከሳሽ የለውም ብለው ማለት ነው። ሁሉ ወንጀል ነው በሸሪዓ ደረጃ እንኳን ሰው ቀርቶ። አንድ ነቢይ ጉንዳን ስትነክሰው የጉንዳን መንደሩን አቃጠለው ይላል ቡኻሪ ላይ። እንቀረሰትከ እንቀረሰትከ ነምለቱን አሕረቅተ ኡመተን ቱሰብሕ አላህ ተዓላ። አንዲት ጉንዳን ስለነከሰችህ አንድ ኡመት እንዳለ አላህን ተስቢህ የሚያደርግ ትገልሞ የነፍስ ዋጋ መክፈል አለበት። መቶ ግመል ነው የሚለው፣ መቶ ግመል ወይም ደግሞ የመቶ ግመል ዋጋ ማለት ነው። አንድ ግመል የግመሎቹ አይነት ራሱ በአገዳዳ ሽማግሌዎች ይመጡና ያን ያህል ክፈል ብለው ይበይናሉ እንጂ መቶ ግመል አያስከፍሉም። የሟች ወገን ከወደደ ምንም አይደለም፣ ሙሉ ለሙሉ ማፉ ማለት ስለሚችል። ግን በመብት ደረጃ የመቶ ግመል ዋጋ ነው መክፈል ያለበት ሰውየው፣ ግመል በሌለበት እንኳን አካባቢ ማለት ነው። የገደለን ይገደል የሚባለው ደግሞ በፍርድ ነው እንጂ ማንም ሰው ገዳዩን እንኳ ቢያገኝ ብድግ ብሎ ከራሱ ተነስቶ መግደል አይፈቀድለትም። ይሄ ከሶ አስመስክሮ በቀባ ነው የተባለው፣ ቅሳስ የሚባለው እንጂ ክሶ አይደለም። ከዚያ አልፎ ደግሞ የገዳዩን ወገን ዝም ብሎ መንገድ ላይ ሲያገኝ የነሳ መግደል ሌላ ሁለተኛ ወንጀል ነው የሚባለው እንጂ የዛኛውን ቅሳስ አይባልም።
የገዳይን ዘመድ የገደለ ዳግም እሱም ደግሞ አዲሱን እንደነሰራውና ቂሳስ ይወጅበታል። መርሃባ ማይቆረ ራስን ሸሪዓው ቂሳስን ሲደነግግ እኮ ሰው ሰው መግደልን እንዳይዳፈር ነው። እጂ ወደ ነገራችን ቂሳስ ሐያቱ ነው። ቂሳስ ለእናንተ ህይወት ነው ይላል። ይሄ ግን ጎረቤቱንም ዘመዱንም ያነሳ መግደል ህይወት ሳይሆን የበለጠ የመፋጀትን በር የሚከፍት ከባድ ወንጀል ነው። ወደ ጦርነት የሚያነሳሳ ነገር ነው። ህብረተሰቡን በአንድ ላይ የማፈናቀል ቤተሰቡን የማገደል ነው። አካባቢዎች ዝም ብለው እንግዲህ የተዛዘዙ መኖር ማለት ነው። እና ይሄ በሸሪዓ የሚፈቀድ ነገር አይደለም ማለት ነው። جزاكم الله خيرا شيخاتنا الله اكبر لنا 18ኛው ጥያቄያችን ከኡዱህያ እንግዲህ በሚታረድ በሰዓት ለሶስት ቢያንስ ለብስኪን ማድረግ አለበት። ነብዩ ሰለላሁ ዐለይሂ ወሰለም አንድ አመት በግዳጅ መልኩ አዘው ነበር። ያ የሆነም ደግሞ በበዲና አጎራባች ክልሎች ላይ ከፍተኛ የሆነ ድልዳፈቲ ፈኩሉ ወደኺሩ ያ መከራ ስለነበረ ነው ያዘዝኳቸው። አሁን ግን የምትበሉትም ብሉ የምታስቀምጡትም አስቀምጡ ብለዋል። ግን ዑለማዎች ምንድን ነው ያሉት? ግዳጅነቱ ቢነሳም ሱናነቱ አልቀረም። አንድ ሶስተኛውን ለደሃ መስጠት አለበት። አንድ ሶስተኛውን በለቱ ይጠቀመዋል። አንድ ሶስተኛውን ደግሞ አስቀምጦም በቋንጣ መልኩ አድርቆም እንደፈለገው መጠቀም ይችላል ነው የሚሉት። ስለዚህ የቻለውን ያህል በውጭም ሰጠ ቤቱም ጋብዞ ድሆችን አበላ የደሃ ድርሻ እንዲኖር ፈኩሉ ምንሃ ወአጥዕሙ القانع والمعتر ነው እንደዛ መሆን ይገባል ነው። مرحبا مرحبا جزاكم الله خير شكاچን ለትዳር የተፋለጉ ሰዎች ወንግዲህ ሁለት ባለ ትዳር ጓደኛሞች ለትዳር በሚፈላለጉበት ሰዓት መታየት የሚቻለው እስከምን ድረስ ነው? የተወሰኑ ታካሎች እንግዲህ ሰፋርጎ ማየት ይቻላል አሉ። የተወሰኑ ጸጉር ብቻ ፊት ብቻ እጅ ብቻ ግን ዳይት ነገር አለና እስኪ እቺን እንደው ቢያብራሩልኝ ይያሉ ነው። ያው እንግዲህ አጅነብይ ናት የተፈቀደው አሁን ለضروره ነው። ግድ ስለሆነ ነው የተፈቀደው ማለት ነው። ምክንያቱም አብሮ የሚኖራት ሰው አብራ ጥምት ኖረው ሰው ምን ይመስላል የሚለው ወደ ኑሮው ሳይገቡ በፊት አይተው انظر اليها فلعله ايؤدم بينكما ነው። እስቲ ተመልከታ انظر الى ما يدعوه الى نكاحها الصال لما غبات ودمياነሳሳው ነገር ይመልከት ነው። አብዛኛው ደግሞ የሰው ውበቱ የሚታየው ፊት ላይ ነው። ከዛ አልፎ ተርፎ አጉር ማየት ከፈለገ ይችላል የሚሉ አሉ። እጅና እግር ከዛ ያለፈ ግን እንደው አሶን የመጣው ፊት ላይ ነው። ውበቱም የሚታወቀውም ፊት ላይ ነው። ከዛ ውጭ ያለውን በሴቶች አማካኝነት በጓደኞች አማካኝነት መጠየቅና ማጣራት ከፈለገ ለዛ ይችላል። ይዘሙላ ኸረን ሸካችን አንዳንድ ሰዎች በተለይ በገጠሩ አካባቢ ያይነናስ መዳኒት ሌሎች ማይነት መዳኒቶችን የመሸጥ ነገር አለና እንዴት ነው ይሄ ወቀት ላይ ተንተራሰ መሆን አለበት? ለግምት እንዳይሆን እንጂ ችግር የለውም። ይዘሙላ ኸረን ሸካችን ሌላውና 21ኛው ጥያቄያችን ያልተገረዘ ልጅ ማሰገድም አይችል ማረድም አይችል ኒካህ ማሰርም አይችልም ቢወልድም ልጁ አባት አልባ ነው የሚሆነው የሚል ጥያቄ አንስተዋልና ይሄ ነገር እንዴት ነው? እውነት ነው ወይስ እስኪ አብራሩልኝ ይላል። አይ ዝም ብሎ የተጋነነ ነገር ነው። መጀመሪያ መገረዝ የሚያደክመው ነገር የለውም። አሁንም መገረዝ ነው ያለበት። ትልቅም ከሆነ በኋላ ማለት ነው። ትልቅ ከሆነ በኋላ ማለት ነው። ትልቅ ከሆነ በኋላ ነብዩ ኢብራሂም ከ80 ዓመት በኋላ ነው በመጥረቢያ ተገረዙ የሚለው ፍሳህ ቡኻሪ ሐዲስ አለ። እክተሰመ ቢልቀዱም ይላል። አላህ ስለዚህ አሁን ደግሞ ቴክኖሎጂውም አለ በቀላሉ መሆን የሚችል ነገር ነው። አለመገረዝ ደግሞ የቆሻሻ መጠራቀሚያ ነው የሚሆነው። ያ ቆዳው ቢሰጠው አገልግሎት ነገር የለውም። እንደገና ጅማም ላይ ስሜቱን ይቀንሳል ይላሉ። ያንን ስርፍና አላስፈላጊ የሆነ ነገር ማንሳት ነው። ይህን ያክልት ነገር የለውም። ግን ማሰገድ አይችልም ምናልባት መጃሰል ኖር ይችላል ከሚል አንጻር ስጋት ኖሯቸው ካልሆነ በስተቀር በትክክል እስካጸዳው ድረስ ማስተገድ የሚከለክለው ነገር የለም። ልጁም በሐላል አግብቶ እስከወለድ ድረስ ልጁ ነው። ግን መገረዝ ራሱ ዋጅብ ስለሆነ ልጅነቱ ያልተገረዘ ካለ ነፍስ ካወቀ በኋላም የሚያስቸግር ነገር አለ። መገረዝ ነው ያለበት። መርሃባ ጀዛኩም ላሁ ኸይረን ሸካችን ቃለ ላ አይደለም ኢነማ የክፊኪ ان تحثي على راسك ثلاث حطيات راسك لاي 3 ጊዜ ዘግነሽ ካፈሰሽ በቂ ነው ምለውን
መሰረት አድርገው በቂ ነው የሚለው አሉ። ሌሎች ዑለማዎች ደግሞ ኢማሙ ነዋዊ እግሯ ስስ ስለነበረ ሶስት ጊዜ በሁለት እጁ አፍሳ ካሸችው ይደርስ ስለነበረ ነው የሚሆንም انما يكفيك ان تحثي على راسك ثلاث حثيات ራስሽ ላይ ሶስት ጊዜ ዘግነሽ ካፈሰሽ በቂ ነው የሚለው መሰረት አድርገው በቂ ነው የሚለው አሉ። ሌሎች ዑለማዎች ደግሞ ኢማሙ ነዋዊ እግሯ ስስ ስለነበረ ሶስት ጊዜ በሁለት እጁ አፍሳ ካሸችው ይደርስ ስለነበረ ነው የሚሆነው። ስር ጀናባ አለ ان تحت كل شعره جنابه فانق الشعر والبشر او كما قال عندي من الحديث الله ضعف يعني لو يهنم ያንዳንዱ ጸጉር ስር ጀናባ አለ ሰውነታችሁንም ማጽዱ ጸጉራችሁንም ማጽዱ ስለሚል እንጂ አለዛ ያንዳንዱ ጸጉር ስር ጀናባ አለ ان تحت كل شعره جنابه فانق الشعر والبشر او كما قال عندي من الحديث الله ضعف يعني لو يهنم ያንዳንዱ ጸጉር ስር ጀናባ አለ ሰውነታችሁንም ማጽዱ ጸጉራችሁንም ማጽዱ ስለሚል ተውሃ መድረስ ሚከለክል ጸጉር አደንዳና ሆና ሚከለክል ከሆነ ማዳረስ አለባት ነው። አላ ኩል ሐል ያው ለተነካከው ማዳረሱ የተሻለ ነው ማለት مرحبا جزاكم الله خير شكاچين ሌላው ቀለበትና ኒካህን በተመለከተ እንደው ያስረዱኝ ይላሉ። አሁን በአካባቢያችን በተለይ ኢትዮጵያ ላይ የሚታይ ነገር አለ። ቀለበት አሰራ ይባልና ሄዶ ሰውየው ልጇ ላይ ቀለበት የሚያስራት ነው። مرحبا አላ ኩል ሐል ያው ለተመጣቀው ማጣረሱ የተሻለ ነው ማለት مرحبا جزاكم الله خير شكاچين ሌላው ቀለበትና ኒካህን በተመለከተ እንደው ያስረዱኝ ይላሉ። አሁን በአካባቢያችን በተለይ ኢትዮጵያ ላይ የሚታይ ነገር አለ። ቀለበት አሰራ ይባልና ሄዶ ሰውየው ልጇ ላይ ቀለበት የሚያስርበት አጋጣሚ ኒካህ ሳይኖር ማለት ነው። ከዛም በኋላ ደግሞ ቀለበት ታስሮላታልና ኒካህ አለ የለም የሚል እንደዚህ መሻከክ ነገር አለ። ሁለቱ ነገሮች ምንም ያገናኛቸው ነገር አለ? እስኪ አብራሩልኝ ይላሉ። ቀለበት የሚባል ነገር ኒካህ ላይ ያው ቀለበት መስጠት ሱና ነው። ነብዩ ሰለላሁ ዐለይሂ ወሰለም እልተምስ ወለው ኻተመ ሚን ሐዲድ የሚል እንደዚህ መሻከክ ነገር አለ። ሁለቱ ነገሮች ምንም ያገናኛቸው ነገር አለ? እስኪ አብራሩልኝ ይላሉ። ቀለበት የሚባል ነገር ኒካህ ላይ ያው ቀለበት መስጠት ሱና ነው። ነብዩ ሰለላሁ ዐለይሂ ወሰለም እልተምስ ወለው ኻተመ ሚን ሐዲድ ሌላ ነገር ብታጣ እንደው የብረት ቀለበት እንኳን ቢሆን ፈልግ እንጂ ተዳራሚ ሊያዘዙበት ሁኔታ አለ። ያው ማጥረቡ ያለ ነገር ነው። ነገር ግን ቀለበቱን እሱ ማልበስም አይጠበቅበትም። ስጦታውን መስጠት ነው እንጂ ኒካህና ኺጥባ ይለያያል። ያው ቀለበት ብለው የሚጠሩት አሁን ዘመን የመጣ ባህል ላይ የሚደረገው ዝግጅት ላይ ኒካህ አያስሩም ብዙ ጊዜ። ኒካህ ማያስሩ ከሆነ ቀለበት እሱ ማልበስ ወንጀል ነው የሚሆነው። ምክንያቱም አጅነብይነት እሷ ኒካህ እስካልታሰረላት ድረስ የእሷን ሰውነት መንካት አይፈቀድለትም። ነገር ግን ኒካህ አስረው ከሆነ እንደፈለጉ መናገሩ ዘካ የሚከለከለው አስልና ፈርዕ ለሆነ ነው ይላሉ ዑለማዎች። ለወላጁ መስጠት አይችልም። ወደ ታች ደግሞ ለልጁ ለልጅ ልጁ እስከ ፈለገው ድረስ መስጠት አይችልም ዘካውን። በጎን ያለ ዘመድ ግን ወንድም እህት አጎት አክስት ደሃዎች እስከሆኑና ዘካ የሚገባቸው እስከሆኑ ድረስ ሊሰጣቸው የሚከለክል ምንም ነገር የለም። ጀዛኩም አላሁ ኸይረን ሸካችን። ምናልባት መናገሩስ ይሄ የዘካ ገንዘብ መናገር ግዴታ አይደለም። መናገር ፈልግ ይናገራል፣ ባይናገርም ከነ እየጠበቅ ዘኪ ነው። መርሃባ ጀዛኩም አላሁ ኸይረን ሸካችን። ምናልባት ሰውየው ዘካ የማይቀበል መቀበል የማይፈልግ ከሆነ መንገሩ እዛ ላይ ተፈላጊ ሊሆን ይችላል። የዘካ ከሆነ አልፈልግም ብሎ መስጠት ካለ የዘካ ከሆነ አልፈልግም ብሎ የሚመለስ አይነት ሰው አለ። ጀዛኩም አላሁ ኸይረን ሸካችን። 25ኛው ጥያቄያችን ኢማሙ ፋቲሃ ነው። እንግዲህ በሚያሰግድበት ሰዓት ኢማም እያሰገደ ያለ ፋቲሃን ሲቀሩ ተከትሎ ያለው ከኋላ መእሙሙ አካል ምንድነው ማለት ያለበት? ፋቲሃን አብሮ ነው የሚቀራው ወይስ በኋላ ነው? እንዲህ አይነት ጥያቄ በዚህ ጊዜው ይጠየቃል። እስኪ እቺን ቢያብራሩልኝ እያሉ ነው። እስቲ ፋቲሃን ሱረቱል ፋቲሃን ኢማሙ የሚቀራበት ሰዓት ከኋላ የተከተለው አካል ምንድነው ማድረግ ያለበት? ዝም ብሎ ነው የሚሰማው ወይስ ፋቲሃንስ መቼ ነው መቅረት ያለበት? አብሮ ነው ወይ የሚቀራው የሚል ጥያቄ ማለት ነው። በምንም መልኩ ፋቲሃን መቅራት አለበት። ፋቲሃ የምትቀርበት ሁኔታ የለም። ፋቲሃ ማስተባሰብ ይችላል። አለዛ አዳምጡ የሚለው ከፋቲሃ ውጭ ያለውን ያዳምጥ እንጂ ፋቲሃ አትቀርም።
مرحبا جزاك الله خير شكاچين ሌላ ውሃን ቆሞ መጠጣት እንግዲህ ሰዎች ቆሞ መጠጣት ሱና አይደለም ቁጭ ብሎ መጠጣት ያለበት የሚል ነገር አለ እሱ ነገር ከሱናነት ማቋያ እስኪ ምክርም ይሰጡልኝ እንደው አብዛኛው ወጣት አሁን ላይ እንደው ቁጭ ብሎ መጠጣትን እንደው ወርደት የሚያይበት አጋጣሚ ሁሉ አለ ቆሞ ብሎ ነው የሚጠጣው እንደው በግራም የሚጠጡም አካሎች አሉ በተለይ በዚህ ሱዳን ላይ ደግሞ ይሄ ነገር ሰፋ ብሎ ይታየኛል አልሙሂም እስኪ ማብራሪያ ይሰጡበት አላኩል ሀል ያው ቆሞ መጠጣት ክልክል ነው ሐራም ነው ወንጀል ነው አይባልም ነብዩ ሰለላሁ ዐለይሂ ወሰለም ዘመን ቆሞ ተጠጥተዋል ግን አብዛኛው ብዙ ሐዲስ መጣል ተቀምጦ መጠጣትን በተመለከተ ምን አልአዳብ ነው ይሄ ተቀምጦ መጠጣቱ ሱና ነው የሚጠየፉትና ነውርም የሚሆን ነገር አይደለም ያው ቀድም እንዳልነው ሌላም ባህል መከፈል ካልሆነ በስተቀር ለምን ሆኖ ነው ይሆናል ሌላ ምንድን ነበር ይሄ መብላትም መጠጣትም በግራ በተለይ ደግሞ ክልክል ነው እነ ሸይጣን ያኩሉ በሽማሊሂ ወይሽረቡ በሽማሊሂ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም ሸይጣን በግራ እጁ ነው የሚበላው በግራ እጁ ነው የሚጠጣው ስለዚህ በግራ እጁ መብላት መጠጣት የሸይጣንን ስራ መከተል ነው የሚሆነው የረሱል ሰለላሁ ዐለይሂ ወሰለም ደግሞ ስራ መከተል ፈለገ በቀኝ ነው ቀኝ የተባለው እኮ ስለሚቀናም ነው አላል አለዛ አዳምጡ የሚለው ከፋቲሃ ውጭ ያለውን ያዳምጥ እንጂ ፋቲሃ አትቀርም مرحبا جزاكم الله خير شكاچين ليلى وهان قومو متطاط እንግዲህ ሰዎች قومو متطاط ሱና አይደለም ቁጭ ብሎ متطاط ያለበት የሚል ነገር አለ እሱ ነገር ከሱናነት ማቋያ እስኪ ምክርም ይሰጡልኝ እንደው አብዛኛው ወጣት አሁን ላይ እንደው ቁጭ ብሎ متطاطን እንደው ወርደት የሚያይበት አጋጣሚ ሁሉ አለ قومو ብሎ ነው የሚጠጣው እንደው በግራም የሚጠጡም አካሎች አሉ በተለይ በዚህ ሱዳን ላይ ደግሞ ይሄ ነገር ሰፋ ብሎ ይታየኛል አልሙሂም እስኪ ማብራሪያ ይሰጡበት አላኩል ሀል ያው قومو متطاط ክልክል ነው حرام ነው ወንጀል ነው አይባልም ነብዩ ሰለላሁ ዐለይሂ ወሰለም ዘመን ቆሞ ተጠጥተዋል ግን አብዛኛው ብዙ ሐዲስ መጣል ተቀምጦ መጠጣትን በተመለከተ ምን አልአዳብ ነው ይሄ ተቀምጦ መጠጣቱ ሱና ነው የሚጠየፉትና ነውርም የሚሆን ነገር አይደለም ያው ቀድም እንዳልነው ሌላም ባህል መከፈል ካልሆነ በስተቀር ለምን ሆኖ ነው ይሆናል ሌላ ምንድን ነበር ይሄ መብላትም መጠጣትም በግራ በተለይ ደግሞ ክልክል ነው እነ ሸይጣን ያኩሉ በሽማሊሂ ወይሽረቡ በሽማሊሂ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም ሸይጣን በግራ እጁ ነው የሚበላው በግራ እጁ ነው የሚጠጣው ስለዚህ በግራ እጁ መብላት መጠጣት የሸይጣንን ስራ መከተል ነው የሚሆነው የረሱል ሰለላሁ ዐለይሂ ወሰለም ደግሞ ስራ መከተል ፈለገ በቀኝ ነው ቀኝ የተባለው እኮ ስለሚቀናም ነው ራሱ አረብኛውም የሚን ይባላል የሚን ማለት ቃል በቃል ትርጉሙ በረከት ማለት ነው ሱብሃንአላህ ምን የሚን ማለት ቃል በቃል ትርጉሙ በረከት ማለት ነው ሱብሃንአላህ ምን ከባድ ነገር የሚያደርገው ነገር የለም ጀዛኩሙላሁ ኸይረን ሼካችን እንግዲህ አንድ ለጥያቄዎች አንስተን ኢንሻአላህ ሰዓታችን ያለቀ ይመስለኛል ቀለበትን በተመለከተ ወንድ ልጅ ቀለበት ያደርግም ያደርጋል የሚል አንዳንድ ሰዎች ሱና ነው እንደው ቀለበት ማድረግ ይላሉ ሌሎች ደግሞ አይ ቀለበት ምንም አثر የለውም የሚሉ አሉ እስኪ እቺን ነገርም አብረ ያብራሩልኝ ይላሉ ነው አይ ቀለበት የወርቅ ከሆነ ክልክል ነው ለወንድ ልጅ አጠቃላይ ወርቅ መልበስ ስለሚከለከል ማለት ነው ወርቅና ሐራም አንስተው ሀባኒ حرام لذكور امتي حلال للنساء ባጭር መጻፍ ይቻላል ወይ በእንግሊዘኛም www ብሎ እንዱም ባረበኛ ሄሎ ኦልሞስት ስልካችን ተቋርጧል ይመስለኛል ሽካችን እንግዲህ የመጨረሻ ጥያቄ ጠይቄ ነበር ስልካቸው ተቋርጧል ጀዛኩሙላሁ ኸይር ሽካችን አላህ ያክብርልን ውድ የፕሮግራማችን ተከታታዮች የአልፈቷ ጥያቄ እንግዲህ ዛሬ በእንዲህ መልኩ ሞቅ ደመቀብሎ ሲካሄድ ነበር የነበረው ሼካችን በጣም የምናከብራችሁ የምንወዳችሁ ሼካችን ሼክ መሐመድ ሐሚድን የዛሬው አልፈቷ ፕሮግራም እንግዲህ ሆኖ ተመልካቾቻችንን በርካታ ጥያቄዎችን መልስ ሰጥተውልን ነበር የሄዱት ኢንሻአላህ በሚቀጥለው ፕሮግራማችን ደግሞ ሌሎች የቀሩ ጥያቄዎችን አመተን እናንተ የምትሰሙበትና ሼኮቻችን መልስ የሚሰጡበት መንገድ የምንፈልግ ይሆናል እስከዛው ድረስ ሰላም ሰንብቱ ሰላም እንሰንብት ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ